ሰላም ውድ የተከበራችሁ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ነው። ዛሬ ደግሞ ቀጣዩ መረጃ ይዤ መጥቻለሁ። አብረን እንቆይ እስኪ። በአቶ ገመቺሳ ታደሰ ግድያ ተጠርጥሮ በቁጥጥር ስር የዋለ የለም። የነቀምቴ ፖሊስ አዛዥ የኢትዮ ቴሌኮም የምዕራብ ዞን ኃላፊ የነበሩት አቶ ገመቺሳ ታደሰ ከትናንት በስቲያ እሁድ አመሻሽ 1 ሰዓት ገደማ ማንነታቸው ባልታወቁ ግለሰቦች መገደላቸውን ፖሊስ አስታውቋል። የነቀምቴ ከተማ ፖሊስ አዛዥ የሆኑት ኮማንደር ግርማ አብዲሳ እስካሁን በግድያው ተጠርጥሮ በቁጥጥር ስር የዋለ ሰው የለም ብለዋል። በነቀምቴ ከተማ የደህንነት ስጋት የለም ያሉት ኮማንደር ግርማ የአቶ ገመቺሳ ገዳዮች በቁጥጥር ስር ለመዋል የምርመራ ስራዎች ተጠናክረው እንደቀጠሉ ተናግረዋል። አቶ ገመቺሳ ህይወታቸው ሳያልፍ ወደ ሆስፒታል እንደተወሰዱ ይሁን እንጂ ብዙም ሳይቆዩ ህይወታቸው ማለፉን የነቀምቴ ሪፈራል ሆስፒታል ሜዲካል ዳይሬክተር ዶክተር ዳምጠው ጋርደው ለቢቢሲ ተናግረዋል። ሜዲካል ዳይሬክተሩ አቶ ገመቺሳ ቢያንስ 4 ጊዜ በጥይት መመታታቸውንና 1 ጊዜ ደግሞ በስለት መወጋታቸውን ያረጋግጣሉ። ግራ እጁ ላይ 2 ጊዜ በጥይት ተመቷል። ትከሻው ላይም በጥይት ተመቶ በብብቱ በስተግራ በኩል ጥይቱ ወጥቷል ያሉ ሲሆን እግሩ ታፋው አካባቢ 2 ቦታ መመታቱንና ጥይቶቹ የገቡበትና የወጡበት ቦታ እንደሚታዩ ይናገራሉ። ዶክተር ዳምጠው እንደሚሉት ከሆነ የአቶ ገመቺሳ ህይወት በፍጥነት እንዲያልፍ ያደረገው ደረታቸው ላይ በስለት መወጋታቸው ነው። ደረቱ ላይ በስለት ተወግቷል። በስለት የተወጋበት ቦታ በጣም ሰፊ ህይወቱ እንዳያልፍ ያደረገው ይህ ነው። እኔ ሆስፒታል ነበርኩ። ሲመጣ በህይወት ነበር፣ ግን ብዙ ደም ፈሶት ስለነበር ህይወቱን ማትረፍ አልተቻለም በማለት የነበረውን ሁኔታ ያስረዳሉ። አቶ ገመቺሳ በወለጋ ዩኒቨርሲቲ በማኔጅመንት ዳይሬክተር የዶክትሬት ዲግሪያቸውን እየተማሩ ነበር። የወለጋ ዩኒቨርሲቲም በአቶ ገመቺሳ ሞት የተሰማውን ጥልቅ ሐዘን ገልጿል። በጅማ ዩኒቨርሲቲ ለዓመታት አንድ ዶርም መጋራታቸውንና ከወራት በፊት ስለተሞከረበት ግድያም አነጋግሮት እንደነበር ሄኖክ የተባለ የአቶ ገመቺሳ ጓደኛ በትዊተር ገጹ አስፍሯል። ሄኖክ እንዳለው ገመቺሳ ጥሩ ውጤት ከነበራቸው ተማሪዎች መካከል ነበር። በጅማ ዩኒቨርሲቲ ትምህርታቸውን ሲያጠናቅቁ የገመቺሳ ፍላጎት እንደ ብዙዎቻቸው ወደ ውጭ ሀገር መሄድን ወይም አዲስ አበባ ላይ ስመጥር ኩባንያዎችን መቀላቀል አልነበረም። ይልቁንም ወደ ነቀምት መመለስ ነበር። ከወራት በፊት የግድያ ሙከራ የተደረገበት የሚል መረጃ ሰምተው ገመቺሳ ጠይቆት እንደነበርና ለዚህም ገመቺሳ የሰጠውን ምላሽ ጭምር ሄኖክ ፎቶ አንስቶ በትዊተር ገጹ ላይ አውጥቶታል። የገመቹ በየነ ኮንስትራክሽን ንብረት የሆኑት በርካታ የግንባታ ማሽኖች በመርሃቤቴ ተቃጠሉ። ንብረታቸው የገመቹ በየነ ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር ንብረት የሆኑ የመንገድ ስራ ማሽነሪዎች በሰሜን ሸዋ ዞን መርሃቤቴ ወረዳ አለም በከተማ ውስጥ መቃጠላቸው የድርጅቱ ባለቤት ለቢቢሲ ተናግረዋል። በንብረታቸው ላይ ጥቃት መፈጸሙን ያረጋገጡት ለቢቢሲ አቶ ገመቹ በየነ ሲሆኑ ፖሊሶቹ ይህን ለማስቆም ሞክረው ከአቅማቸው በላይ እንደሆነ ነው የሰማሁት ሲሉ ስለ ክስተቱ የተነገራቸውን ገልጸዋል። በመርሃቤቴ ወረዳ ዋና አስተዳደር አቶ ተሾመ አስፋው በወረዳቸው ትናንት ችግሩ ተፈጥሮ በንብረት ላይ ጉዳት መድረሱን ለቢቢሲ አረጋግጠዋል። ችግሩ የተፈጠረውም የተወሰኑ የድርጅት ሰራተኞች ከድርጅቱ ጋር ባለመግባባታቸው መሆኑን ገልጸዋል። አቶ ገመቹ በአካባቢው 2 የመንገድ ስራ ፕሮጀክቶች እንዳሏቸው በመጥቀስ አጠቃላይ የፕሮጀክቱ ዋጋም 2.2 ቢሊዮን ብር በላይ መሆኑን ጠቅሰዋል። ወደ ስፍራው ለመንገድ ስራው የተሰማሩት የማሽነሪዎቹ ብዛት ቁጥር ከ140 እስከ 150 ይሆናሉ። ምን ያክሉ እንደተቀጠለ ምን ያክሉ ደግሞ እንደተረፈ እስካሁን አላወቅኩም ያሉት አቶ ገመቹ አጠቃላይ የማሽነሪዎቹ ዋጋ ወደ 1.2 ቢሊዮን ብር እንደሚተመን ጠቅሰዋል። ለንብረቱ መቃጠል ምክንያት ምንድነው ተብለው የተጠየቁት ገመቹ በየነ የክልሉና የፌዴራል መንግስት ምክንያቱ ምን እንደሆነ እያጣሩ ነው ያሉ ሲሆን ንብረት ላይ ከደረሰው ጉዳት ውጪ በሰው ህይወት ላይ የደረሰ አደጋ ስለመኖሩ የሚያውቁት ነገር እንደሌለ ተናግሯል። ድርጅቱ ሰራተኞች ቀንሳለው በማለቱና የደሞዝ ጥያቄ ባለመመለሱ ሰራተኞቹ ትናንት በድርጅቱ የግንባታ ማሽኖች ላይ ጉዳት አድርሷል ብለዋል ዋና አስተዳዳሪው። አቶ ተሾመ አክለውም ሰራተኞቹ ለግንባታ ድርጅቱ በተለያዩ ጊዜያት በርካታ ጥያቄዎችን አቅርቧል። እኛም ጥያቄዎችን መልስ እንዲያገኝ ጥረት አድርገን ነበር። ይህ ጥያቄ ባለመመለሱ ነው ወደዚህ ችግር የተገባው ብለዋል።
በፕሮጀክቱ አማካኝነት ቢያንስ 1500 ለሚሆኑ የአካባቢው ሰዎች የስራ ዕድል ተፈጥሮላቸው እንደነበር የሚናገሩት አቶ ገምሹ ሰው እየሰራ የሚበላበትን ማቃጠሉ አለማወቅ ነው ብዬ ነው የማምነው። የእርሳቸውን ንብረት ነው ያቃጠሉት። ይሄ ነው የምለው ነገር የለኝም ብሏል አቶ ገምሹ። በተለይ ከአዲስ አበባ ወደ ስፍራው ያቀኑ የመንገድ ስራ ባለሙያዎች አካባቢውን ጥለው መሸሸታቸውን ጨምረው ተናግሯል። የፕሮጀክቱ ወደፊት እጣ ፋንታ ላይ ከሚመለከተው የመንግስት አካልና ከአስተዳደራቸው ጋር የሚመክሩበት ጉዳይ እንደሆነ ተናግሯል። ዋና አስተዳዳሪው አቶ ተሾመ አስፋው ከተፈጠረው ችግር ጋር በተያያዘ ለጊዜው በቁጥጥር ስር የዋለ አካል አለመኖሩን ገልጸው በጉዳዩ ላይ ከሀገር ሽማግሌዎችና ከአካባቢ ወጣቶች ጋር እየመከሩ መሆናቸውን ተናግረዋል። አሁን የክልሉ ልዩ ኃይልና ሚሊሻ ገብቶ ችግሩን ለማረጋጋት እየሰራ መሆኑን ጠቅሰው በተፈጠረው ችግር በሰው ላይ የደረሰ ጉዳት አለመኖሩን የተናገሩት ዋና አስተዳዳሪው የጉዳት መጠኑ እየተጣራ እንደሆነም ጠቅሷል። ከዚህ ቀደም ድርጅቱ በትግራይ፣ በአማራ፣ በሶማሌና አፋር ክልሎች ውስጥ በርካታ ግዙፍ የግንባታ ስራዎች ማከናወኑን የጠቀሱት አቶ ገምሹ በአካባቢያቸው ያላቸው ፕሮጀክት በአጠቃላይ የ132 ኪሎ ሜትር የኮንክሪት አስፓልት ግንባታ እንደሆነም ገልጿል። ሊቀመንበር ፕሮፌሰር በየነ ጴጥሮስ ስለ ኢህአዴግ በቅርቡ ስለተናገሩት በኢህአዴግ ውህደት ምክንያት የህዝቡን ሰላም ባያናጉት ጥሩ ነው። ስጋትና ለመረጋጋት መፈጠሩ ለሀገሪቱም ጥሩ አይደለም። በሚፈጠረው ግጭትም የህዝቡ ደህንነት እየከፋ እንዲሄድ ነው የሚደረገው። የኢህአዴግ ውህደት አህዳዊ ስርዓትን ለማምጣት ነው የሚለው ስጋት ከዓለም አቀፍ ተሞክሮ አንጻር አብሮ የሚሄድ አስተሳሰብ አይደለም የሚል እምነት አለኝ ብለዋል። ኢህአዴግ አንድ ውህደት ፓርቲ ከሆነ ፌዴራሊዝሙን ያጠፋል የሚለው ሀሳብ ቦታ የሌለውና ትርጉም የማይሰጥ ነው። ብዙ የፌዴራል ሀገሮች አንድ ፓርቲ በምርጫ ተፎካክሮ ካሸነፈ በፌዴራል ስርዓቱ ላይ ያሉ የክልል መንግስታትም ያስተዳድራል። የኢህአዴግ አሰራር አግላይ ነው የነበረው። 4 እህት ድርጅቶች በሚያወጡት ፖሊሲ አባል ያልሆኑት ጭምር ተግባር ላይ እንዲውሉ ግዴታ ይጥሉባቸው ነበር። ይህ አካሄድ ኢህአዴግ አሳፋሪ ድርጅት መሆኑን ያሳያል። ሁልጊዜ መደራደርና ሰጥቶ መቀበል በፖለቲካዊ ሂደት ላይ ያለ ነገር ነው። አንድ ጊዜ ሲከተሉት የነበረው መስመር ፍጹማዊ አይደለም። ሁሉም የሚሻሻልና የሚቀየር መሆኑን መገንዘብ ያሻል። የኢህአዴግ እህት ፓርቲዎች ሁኔታውን ተመልክተው ወደ ስምምነት ቢመጡ ጥሩ ነው የሚል አስተያየት አለኝ። ለሀገሪቱ ሰላም መስፈን የጋራ ሀገራዊ ኃላፊነት አለባቸው። ይህ ሁሉ ታሳቢ ሊያደርጉት ይገባል። ሊቀመንበር ፕሮፌሰር በየነ ጴጥሮስ የመከላከያ ሰራዊት አዛዦች በኦሮሚያ ክልልና በሌሎች አካባቢዎች ከሰሞኑ የተከሰተውን ሁከትና ግርግር ለማረጋጋት እየሰሩ መሆኑን የደቡብና የምስራቅ እዝ የሀገር መከላከያ ሰራዊት አዛዦች አስታውቋል። በፌዴሪ የሀገር መከላከያ ሰራዊት የደቡብ እዝ አዛዥ ጄኔራል ሙዘይ መኮንን እንደተናገሩት በባሌ ሮቤ፣ ዶዶላ፣ አዳማና ሌሎችም አካባቢዎች ከክልሉ የጸጥታ ኃይሎች ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር በቅንጅት እየሰሩ መሆናቸውን አንጻራዊ ሰላም እየታየ ነው ብለዋል። በእነዚህ አካባቢዎች ከጥቅምት 16 2012 ዓ.ም ጀምሮ አዲስ ግጭት እንዳልተከሰተም ነው ጄኔራል ሙዘይ ያስረዱት። ሰራዊቱ እያደረገ ባለው ጥረትም በዶዶላ ከተማ በሚገኝ ቤተክርስቲያን ውስጥ ተጠልለው ያሉትን ጨምሮ በሌሎች አካባቢዎች የሚገኙ የህብረተሰብ ክፍሎች ህጋዊ ከለላ እንዲያገኙ መደረጉን ተናግሯል። ይሁንና ሀሳቡ በችግር ውስጥ የሚገኙ ነዋሪዎችም ለአብመድ አረጋግጧል። ስጋት ይታይባቸዋል በሚባሉ አንዳንድ አካባቢዎች ግጭት እንዳይከሰትም የቅድመ መከላከል ስራ እየተከናወነ ነው ብለዋል ጄኔራሉ። የምስራቅ እዝ አዛዥ ጄኔራል ዘውዱ በላይ ደግሞ በሐረር፣ ድሬዳዋና አሰበ ተስፈሪ ከተሞች ህብረተሰቡን እያረጋጉ መሆናቸውን ተናግረዋል። በአካባቢው ሰላማዊ እንቅስቃሴዎች እየታዩ እንደሆነም ነው የተናገሩት። አልፎ አልፎ የሚከሰቱ ችግሮችንም ከህብረተሰቡ ጋር በውይይት ለመፍታት ጥረት እየተደረገ ነው ብለዋል ጄኔራል ዘውዱ። እየታየ ያለው አንጻራዊ ሰላም እንዲደናቀፍ የሚሰሩ ግለሰቦች እንዳሉ ማረጋገጣቸውንም ለአብመድ ጠቁመዋል። ግለሰቦቹ ሰራዊቱን ከህዝቡም ለመንጠል እየተጠቀሙበት የሚገኘውን አደናጋሪ ሀሳብ ለህብረተሰቡ ውድቅ በማድረግ ከሰራዊቱ ጎን ለመቆም እንደሚጠበቅበት መልእክት አስተላልፈዋል። ምንጭ አብመድ። ቀድሞ አሩሲ ክፍለ ሀገር ተወልዶ ያደገው ጫን ያለው ወልደ ጊዮርጊስ በሀገራችን የኪነ ጥበብና የቲያትር እንቅስቃሴ ውስጥ በርካታ ከያንያን ባፈራው በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ክፍል 1977 ዓ.ም ትምህርቱን ተከታትሎ የጨረሰ ሲሆን ታዋቂዎቹ ፍስሐ በላይ ይማሞ፣ ተስፋዬ ገብረ ማርያም እና ገነት አጥላው፣ ሞገስ ሞላ፣ ቶማስ ቶራ የክፍል ጓደኞቹ ነበሩ። ጫን ያለው ወልደ ጊዮርጊስ
ትውፊትም ሆነ የሀገራችን ባህል ለማጥናት ወደ ቲያትር እንዲለወጥ በማድረግ ትልቅ ጥረት ሲያደርግ የነበረ ባለሙያ ነው። በተለይም ቲያትርን በጥልቀት ከሚገምቱ ጥቂት ባለሙያዎች ውስጥ ግንባር ቀደሙ ነው። በ1985 ዓ.ም ዋዜማ የተሰኘውን በረዳት ፕሮፌሰር ሃይማኖት አለሙ የተዘጋጀው የዊሊያም ሼክስፒር ተውኔት ቴዎድሮስ ተሰማ ከተሰኘ ባለሙያ ጋር በጋራ በመሆን ወደ አማርኛ መልሰውታል። በሻምበል ታምራት ገበየው 1984 ዓ.ም ተሰርቶ ለመድረክ በቀረበው ውጫሌ 17 ታሪካዊ ተውኔት ላይ አጫዋቹን ሆኖ በመጫወት የትወና ክህሎቱን አስመስክሯል። ታዋቂው የፈረንሳይ ደራሲ የኤሚል ዞላን ድርሰት ተፈሪ አለሙ 1985 ዓ.ም የሌሊት እርግቦች በሚል ተርጉሞት ጌትነት እንየው ሲያዘጋጀው ጫን ያለው መሪ ተዋናይ ነበር። ገመና ቁጥር 1 ተከታታይ የቴሌቪዥን ድራማ ላይ እና ወላፈን ድራማ ላይም ተውኗል። የጫን ያለው ወልደ ጊዮርጊስ ዘመን አይሽሬ ስራ የሆነው በኢትዮጵያ ብሔራዊ ቲያትር ቀርቦ ተወዳጅነትን ያተረፈው የቃቄ ውርደት የተሰኘው የዛሬ 150 ዓመት በፊት ስለ ሴቶች መብት የምታገል የመብት ተሟጋጅ ሴት ዙሪያ የሚያጠነጥነው በዳግማዊ ፈይሳ የተዘጋጀው ትውፊትም ተውኔት ዋነኛው ተጠቃሽ ነው። ጫን ያለው በአንድ ወቅት የታዋቂ ደራሲ ስብሐት ገብረ እግዚአብሔር ተከታይ የነበር ሲሆን በ1983 ዓ.ም የመጀመሪያ ሚስቱን ሲያገባ ሰርግ የሚፈጸመው ወህኒ ቤት ውስጥ ከታራሚዎች ጋር ነው በማለት ሰርጋቸውን በወህኒ ውስጥ በማድረግ ጉድ አሰኝተዋል። የዛሬ አንድ ወር ገደማ በኢትዮጵያ እስራኤላውያን ታሪክ ዙሪያ ትኩረትን በሚያደርግ በእስራኤላውያን ፊልም ሰሪዎች አማካኝነት በሚሰራ ፊልም ላይ አባት ሆኖ ለመተወን ወደ እስራኤል ለስራ በሄደበት በጽኑ ታሞ ባሳለፈው ቅዳሜ ምሽት ከዚህ ዓለም በሞት ተለይቷል። ነፍስ ይማር።